በጣም ዲፕሬሽን ውስጥ ነበርሽ የዛሬ 2 አመት? አንድ አመት ነው። አንድ አመት ኮሮና ገብቶ ነውና ማውራት እንችላለን። ኖሮ በጣም አዝነሽ ነበር። እስቲ አስረጅኝ ምንድነው የነበረው ነገር? አሁን ስታወሪው ሞር ደሞ አንቺም አንዳንድ ሰው በህይወትሽ አንቺን ለማሳደግ አንዳንዴ ፍቅረኛ ለምንድን ነው የምትይዥው? ልትተጋገዥ፣ አብረሽ ለመሆን፣ ለመማማር፣ ከዛ ቤተሰብ ለመመስረት፣ ዘርሽን ለመተካት አይደለ? ለዛ ይመስለኛል፣ አልተሳሳትኩም? እኔ እንደዛ ነው የሚሰማኝ። እና በጣም ወዶ ደግሞ አንዳንዴ እንደዚህ አይነት የማይሆኑ ሰዎች ይወደዳሉ ልበል? የማይሆኑ ለምንድን ነው? እውነት በጣም ግራ የሚያጋባኝ ሲጀመር ላይክ እኔ መጀመሪያ ትውውቃችን ማለት ነው ልክ እንደተተዋወቅን እመቤቴን ነው የምልሽ፣ ለምን ወደድሽው ብለሽ ከጠየቅሽኝ ቤተክርስቲያን ነው የሚወስደኝ፣ እንጦጦ ኪዳነ ምሕረት ይወስደኛል፣ የሆነ ቦታ ይወስደኛል። ተምሬበት አልፍ ያለው ዛሬ አዲስ ሰው ነኝ፣ ግን ትናንትና ዛሬ ስለተጣላሁት ትናንት የተሰማኝን ስሜት መደበቅ አልፈልግም። ማርቲ እመቤቴን በጣም ነበር የምወደው በጣም። ለምን የሚለውን ነገር አላውቅም። ለምን አንዳንዴ ለምንድን ነው ግን እንደዚህ የወደድኩት ብዬ ሳስብ ኢቭን ምንም ለራሴ የምመልሰው ነገር የለም። አላሳዝንም? አንዳንዴ ብቻዬን አወራለሁ እንዴ በምን ምክንያት ነው እንደዚህ ይሄ ልጅ የወደድኩት ብዬ ሳስብ፣ ምንም የሰው ልጅ የሚወደድ ባህሪ የለውም፣ ግን እወደው ነበር። ያንን መዋሸት አልፈልግም። ገባሽ? ሌላ ለምን ወደድሽው ብለሽ ብጠይቅኝ የምመልስልሽ መልስ ማለት ነው፣ በጣም ፐርፌክት መስሎ ነበር የሚታየኝ። አብረን ተኝተን እንደዚህ አድረን ምናምን ምንም ነገር ሳይፈጠር አም ሶሪ፣ እንደዚህ አይነት ነገር ሜቢ ሚዲያ ላይ ላይወራ ይችላል፣ ግን ስሜቴን ነው የምነግርሽ። ጥሩ ነገር በቃ ጥሩ ሰው ይሄ ሰው በቃ ጥሩ ነገር ነው ማለት ነው። ወንድ ልጅ ሴት ልጅ የፈለጋት ለዚህ ነገር ነው። አሀ እከሌ የፈለገኝ እኔን ለዚህ ነገር ነው ማለት ነው ብለሽ ፊልት አድርጊያለሽ አይደል? ያንን ነገር ሁሉ እየሰረዘ ከጭንቅላቴ ውስጥ ይወስደኝ፣ አቅፎኝ ይተኛል። ምንም ነገር ሀፕን ሳያደርግ ማለት በቃ ለአንቺ የሚጠነቀቅልሽ ሰው ታውቂያለሽ። እንደዛ ነበርና ማለት ደካማ ጎኔ ነበር። በኮሮና ሰዓት የሆነ ሰዓት ላይ ባለትዳር